ሰላም ለእናንተ ይሁን ቅዱሳን በእያላችሁበት ቦታ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። የእስራኤል ሀገር ከመትገኘው የትውልድ ቤት ተሓድሶአዊት ቤተክርስቲያን የተዘጋጀው ለእናንተ የሚቀርበው አገልግሎታችን ነው። በዚህ በተከታታይ ትምርታችን ውስጥ በምስጋና መሞላት በሚለው የትምርት ርሳችን ውስጥ ሳምንት በምስጋና ስንሞላ በህይወታችን ውስጥ የሚሆነው በረከት ምንድነው የሚለውን ያያየን ነበር። ሰው በምስጋና ሲሞላ በህይወት ውስጥ የሚመጡ ነገሮች አሉ። የሚመጡ በረከቶች፣ የሚመጡ ድሎች፣ የሚመጡ ትልልቅ የከበሩ መንፈሳዊና ደግሞ ምድራዊ በረከቶች ወደ ህይወታችን በኃይል መለቀቅ ይጀምራሉ። ከነዚያ መካከል ሳምንት እግዚአብሔር በመስጋና ሆነን በፊቱ سنመላለስ ወደ ህይወታችን የሚመጣውን የጭንቀትን ከበባ የምስጋና ኃይል ይበተናዋል። ዝም ብለን ያመሰገንን سنሄድ ቤታችንን፣ ነፍሳችንን፣ ህይወታችንን ለማጥፋት ልዩ ልዩ የኑሮ ጥያቄንና የህይወታችንን ጥያቄ እንድናነሳ በእግዚአብሔር ፊት በማድረግ ከበጎጎኑ የጀመረው ነገር ወደ መጥፎ ጎኑ እየተመነዘረ ጭንቀት እስኪሆን ድረስ እንድናስብ በማድረግ ጠላት በዛ እየተጠቀመ ከእግዚአብሔር በረከት ያጎረናል። ከዚህ የምንወጣበትን ኃይል ደግሞ የምንቀበለው በምስጋና ነው። ስለዚህ ሁል ጊዜ አመስግኑ፣ አትጨነቁ የሚል ሐሳብ ለመናገር ሞክሬያለሁኝ። ዛሬ ደግሞ የመጨረሻውን ሐሳብ ስናመሰግን ምንድነው የሚሆነው በሚለው ሐሳብ ውስጥ የመጨረሻውን ሐሳብ ለመናገር ሞክራለሁኝ። ጌታ እንዲያስተምረን እንጸልይ። እግዚአብሔር አባት ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። መልካም አስተማሪ ነህ። ዛሬም ልታስተምረን በጎ ፈቃድህ መልካም ሐሳብ ስለሆነ ክብር ላንተ ይሁን። እህቶቼን ወንድሞቼን በፊትህ ይዤ ቀርባለሁ። የሚሰሙኝ ሁሉ እግዚአብሔር ሆይ ጸጋ እንዲበዛላቸው፣ እውነት እንዲያገኛቸው፣ አይናቸው እንዲከፈት በጌታ በኢየሱስ ስም ጸለይኩኝ። ክብር በሰማይና በምድር ላንተ ይሁን። ለኔ ለምናገረውም ለሚሰሙትም ጸጋ እንዲበዛ በኢየሱስ ስም ጸልይኩ። በክርስቶስ ኢየሱስ ታላቅ ስም አሜን። ክብር ለኢየሱስ ይሁን። ዛሬ የምናየው ስናመሰግን ምንድነው የሚሆነው፣ በህይወታችን ውስጥ የሚሆነው ትሩፋት ምንድነው በሚለው ሐሳብ ውስጥ ዛሬ የምናየው በጣም የከበረ ሐሳብ መንፈስ ቅዱስ በውስጤ ያስቀመጠው፣ ስናመሰግን በልዩነት የምንገለጥ ትውልድ እንሆናለን። ልዩነት ይመጣል። ምስጋና ይለየናል። ምስጋና ትውልድን ከትውልድ ይለያል። ሰውን ከሰው ይለያል። እብረትን ከእብረት ይለያል። ምስጋና ሁልጊዜም የልዩነት ቦታችን ነው። መታወቂያ ነው። ከለር ነው። ሽታ ነው። ሃሌሉያ። ምስጋና ይሸታል። ትዝ ይላችኋል መግደላዊት ማርያም ይዛ ገባች ልምጻሙ ስምዖን ቤት። ማንም ሰው የዛ አይነት የሚሸት ምስጋና የሞላበት ነገር እዛ ቤት ውስጥ ይዞ አልተገኘም። ራት ተጋብዟል። ኢየሱስ ለእግሩ አልቀረበለትም። ኢየሱስ ራት ተጋብዟል። ዘይት እንኳን የሚቀባ ነገር እንኳን አልቀረበለትም። በደረቁ ያስተናገዱት ባለበት ሁኔታ ውስጥ ሰንጥቃ የገባች አንዲት ኃያል ሴት፣ አንዲት የልዩነት ሴት ተገኘች። እቺ የልዩነት ሴት ጌታ ያደረገላት ከባድ ነገር በሕይወቷ ያለች ሴት ናት። ገብታ ያልባስጥሮሱን ሽቶ ውዱን ነገር በጌታ ፊት ሰበረችውና በምስጋና ሆና በፀጉሯ እግሩን ያበሰችው ይገባሃል እያለች በጌታ ፊት አፈሰሰችው። ያ የፈሰሰው ጠረን፣ የፈሰሰው ሽታ፣ ውድ ነገር በውስጧ ምስጋና ጭምር ያዘ ነበር። እያመሰገነች ወርሺፕ እያረገችው እግሩ ላይ ወድቃ ስታቀርብለት ጌታ ኢየሱስ ክርስቶስ ደስ አለው። ምስጋና በሰው መካከል ልዩ ያደርጋችኋል፣ በትውልድ መካከልም ይለያችኋል። የሚያመሰግንና የማያመሰግን ትውልድ አለ። በሰው መካከል እንኳን አለ። እንኳን በመንፈሳዊ ዓለም ውስጥ እየበሉ እየበሉ አልቅት የሚባል እንስሳ አለ ይላል። አልቅት ስጠን ስጠን ብቻ ነው የሚሉት ይላል መጽሐፍ ቅዱስ። አልቅት ሁልጊዜ አምጣ ነው። ሲኦልና አልቅት አይጠግቡም ይላል መጽሐፍ ቅዱስ። አንዳንድ ሰው በቃ እንደ አልቅት ነው። አምጣ ጌታ ሆይ አምጣ፣ ጌታ ሆይ አምጣ፣ ጌታ ሆይ አምጣ እንጂ ምስጋና የለውም። ይሄ በትውልድ መካከል የተለየ ትውልድ አይደለም። ይሄ በውጭ ያሉትም እንደዛ ይላሉ። እንደውም አንዳንድ ጊዜ በውጭ ያሉት ያመሰግናሉ። እኔ ገርመኛ። በእግዚአብሔር ቤት ውስጥ ግን እግዚአብሔር አመስጋኝ ይፈልጋል። የጸሎት ርዕስ የምንጠይቀው ጥያቄ ሊኖረን ይገባል። ግን ጌታ ኢየሱስ የእግዚአብሔር ልጅ ጌታ ነው። የሚያመሰግኑ ሰዎች ሕይወት ላይ ምስጋና የሚያመጣው ጠረን አለ። ልዩነት ይመጣል። መታወቂያ ይሆናል። መልክ ይሆናል። ቁመና ይሆናል። መዓዛ ይሆናል። መጠሪያ ይሆናል። ምስጋና በትውልድ መካከል የተለየ ትውልድ ያደርጋል። ክብር ለኢየሱስ ለጌታችን ይሁን። መዝሙረ ዳዊት 95 ላይ ምን ይላል? መዝሙረ ዳዊት 95 ከ1 እስከ 6 ያለውን ላንብበው። ኑ በእግዚአብሔር ደስ ይበለን ሲያነሳሳቸው ሲጠራቸው፣
ኑ ኑ ኑ ኑ በእግዚአብሔር ደስ ይበለን። ማንንም ይጋብዘው ትውልድ በትውልድ መካከል ትውልድን ይጋብዘ ነው። አንዱ ሌላውን እየጠራ ነው። አንዱ ሌላውን እየጋበዘ ነው። ኑ በሌላ ነገር ደስታ የለም። ኑ በእግዚአብሔር እንደሰት። ምስጋና ይለያል። ምስጋና ልዩነት ይሰጥሻል። ምስጋና መለያ ሆኖ ትገለጣለ። ኢየሱስ ጌታ ነው። በመጨረሻው ዘመን አለ ጳውሎስ አይደል? በጣም ነው የሚገርመኝ ጢሞቴዎስ መጽሐፍ ላይ ሰዎች የማያመሰግኑ ይሆናሉ። የሆነ የማያመሰግን ትውልድ ይነሳል። ምስጋና የጠፋበት ትውልድ ይነሳል። የምስጋና ባህል ኑ የምስጋና ጊዜ ነው ሲባል አቅም ያጣ ወገቡ የተሰበረ ትውልድ ይመጣል። አጉረምራሚ ከሳሽ ትውልድ ይመጣል። ለእግዚአብሔር ምስጋና የጠፋበት ለሰው ምስጋና ማያቅ ትውልድ ይመጣል። እናንተ ግን በኢየሱስ ስም እንደዛ አትሆኑ። አመስጋኝ ትውልድ ሆናችሁ በልዩነት ትገለጣላችሁ። በአምላክ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደፊቱ እንድረስ እንግባ በፊቱ በምስጋና። አያችሁ ምስጋናን የያዘ ትውልድ ነው። ኑ ብሎ ትውልድን ይጠራል። ኑ እንሰዋለት። ኑ እናምልከው። ኑ እናገልግለው እግዚአብሔርን። ኑ እንደዚህ አይነት ሰው ያስፈልገናል ዛሬ። ኑ የሚል ቀስቃሽ ትውልድ፣ አነሳሽ ትውልድ፣ ሰዎችን ለምስጋና የሚቀሰቅስ ትውልድ ሃሌሉያ ያስፈልገናል። ጉባኤውን የሚቀሰቅስ ኑን ዘምርለት፣ ኑና መስግን የሚል የጽዮን አልቃሾችን ለምስጋና የሚጠሩ ጠሪዎች ያስፈልገናል። የምስጋና ሰዎች ያስፈልጉናል። ዛሬም ልዩ የሆኑ ትውልዶች በትውልድ መካከል የምስጋና አለት ላይ የቆሙ የምስጋና ተራራ ላይ የወጡ ሰዎች ያስፈልጉናል። ዛሬም ምን አይነት መንፈሳዊ ቁመና ነው ያለ? የማመስገን አቅም አለ? ለማመስገን ጉልበቱ አለ? ለማመስገን ትችላለህ? ዛሬም እግዚአብሔርን ማመስገን የምትችልበት መንፈስ አለ? እስኪ ይህንን መልእክት እየሰማ እግዚአብሔር ሆይ ስለ ሁሉ ነገር አመሰግናለሁ በሉት አንድ ጊዜ። እግዚአብሔር በምስጋና ቤታችሁን ያጥለቅልቅ በጌታ በኢየሱስ። በምስጋና ወደፊቱ ንድረስ። ከዛስ በዝማሬ ለእርሱ እልል እንበል። ዋው! ሲዘመር እልል በሉለት ይላል መጽሐፍ ቅዱሳችን። የምስጋና መጽሐፍ የምስጋና ስርዓት አለበት። በሚቀጥለው ሳምንት የማመጣው ትምህርት ምስጋናውን እንዴት አድርገን ነው መሰዋት ያለብን? እንዴት ነው ማቅረብ ያለብን? ለእግዚአብሔር ምስጋና ዝም ብሎ እንደው ፈርፈር ፈርፈር አድርገሽ አቅርቢው እንደሚባል ምግብ ነው? ለእግዚአብሔር ምስጋና እንዴት ነው የሚቀርበው? ስርዓት አለው፣ አካሄድ አለው፣ ክብር አለው። ሳምንት ጀምሬ በሱ ነው የምናገረው። ብዙዎቻችን ምስጋናን ስንሰዋ የሚገባ አይነት አይደለም። በጣም ልክ ያልሆኑ የምስጋና ስርዓቶች ከቤተ ክርስቲያን ጀምሮ እስከ ግል ሕይወታችን አሉ። እግዚአብሔር ያስተምረናል ከሚቀጥለው ሳምንት ጀምሮ። በዝማሬ ለእርሱ እልል እንበልለት። በዝማሬ ውስጥ እልልታው ይድመቅ፣ እልልታው ይውጣ። አመስግኑት። ኑ እናመስግነው። ኑ ለእግዚአብሔር እልል እንበል። ኑ ለእግዚአብሔር ምስጋና እንሰዋ። የተለየ ትውልድ ትውልድን ሲጠራ እናያለን። ትውልድ ትውልድን ሲጋብዝ እናያለን። ሃሌሉያ! ቀስቃሽ ትውልድ ትውልድን ሲቀሰቅስ እናያለን። ምናልባት ሁሌ እናመስግን የሚሏችሁን ሰዎች ስልችት ብሏችኋል። ኡፍ ደግሞ መጣን ንቁም ሊለን ነው የምትሏቸው ሰዎች አላችሁ። መንገድ ላይ እኮ ሰው ሰብሰብ ሲል 3 ሰዓት 2 ሰዓት የሚቆሙ ሰዎች ናቸው ቸርች ሲመጡ እንደገቡ የሚቀመጡት። አህያ ይገጭ፣ ሰው ይገጭ፣ የሆነ ደም ስላዩ ብቻ እዛ አካባቢ ቆሙ ቀን ሙሉ ሲያጣሩ የሚውሉ ሰዎች አሉ ተገትረው። ምንድን ነው የሆነ? ሲጋር የምን ደም ነው ይሄ? ምን አገባ ምን አገባ? ተንቀሳቀስ፣ ደም ነው በቃ፣ ሂድ ወደ ስራ። አንተ የፖሊስ የምርመራ ቡድን አይደል አሻራ መርማሪ። አንዳንድ ሰው እንዲህ ወሬ ሲያጣራ ቆሞ እግሩ አይንቀጠቀጥም፣ ቸርች ግን ሲመጣ እግሩ ቀጤማ ነው፣ ወዲያው በቃ ይደክመዋል፣ ተግራላላል ይላል። መንፈሳዊ ችግር እኮ ነው። እዛ ጋር ብርቱ ከሆነ እዚህ ጋር ደካማ ከሆነ ችግር ነው። 30 ደቂቃ መቆም የሚያቅታቸውና አስመላኪ ወይንም በመዝሙር የሚያገለግሉትን በውስጣቸው እጭ ሲሉ የሚጨርሱ ሰዎች አሉ። ይሄን ትውልድ ግን አትሁኑ እናንተ። ይሄ ትውልድ አካሄዱ የተበላሸ ትውልድ ነው። ሲዘምር እየተነጫነጭ እያለ የሚዘምር አንካሳ መስዋዕት እያቀረበ ነው። በትውልድ መካከል አንካሳ መስዋዕት የሚያቀርቡ አሉ። አንተ ግን ለሰራዊት ጌታ ለእግዚአብሔር ስሙ ተጠርቶልሃል፣ ስራው እየተነገረ ነውና በእልልታ አመስግነው፣ በዝማሬ አመስግነው። እየተነጫነጭ ካትሰዋ ምስጋና አንተ እየተረቡ
እያሉ የሚሰው ሰዎች አሉ። ቀልዳችሁፋል። በቀናችሁ ላይ ቀልዳችሁ፣ በህይወታችሁ ላይ ቀልዳችሁ። እግዚአብሔር ክቡር ነው። የቤቱ ባለቤት ያው ነው። ያከበሩኝና አከብራለሁ፣ የናቁኝ ይናቃሉ ያለው እግዚአብሔር እኮ አልሞተም። በዙፋኑ ላይ አለ። ብቻውን አምላክ ለሚሆን ለማይጠፋ ለማይሞት አምላክ ብሎ እኮ ጳውሎስ ተናግሮለታል። በዝማሬ ለርሱ እልል እንበል። እግዚአብሔር ታላቅ አምላክ ነው። ታያችሁ። ኑ እናመስግን፣ ኑ እንሰዋለት፣ ኑ እልል እንበልለት። እግዚአብሔር እኮ ታላቅ አምላክ ነው። አመስጋኝ ትውልድ ትውልድን ሲጠራ፣ ምስጋና በትውልድ መካከል ልዩነት ይሰጣል። ምስጋና በትውልድ መካከል ይለያል። ምስጋና በትውልድ መካከል በልዩነት ይገልጣል። የልዩነት ማህተም፣ የልዩነት ምልክት፣ የልዩነት አሮማ ይሆንልሃል። አመስግን ዝም ብለህ። ሽታው ይቀየራል ስትቆም። እግዚአብሔር ይወርዳል ስትቆም። እልል ስትይ ጉባኤው ማዕዛው ይቀየራል። አንተ ባለህበት ቦታ አዘን ይፈረጥጣል። ፕሬዝ ጋድ። አዘን ይሮጣል እግር አውጥቶ። ለሳካር ካፖራሻ ታዲያሳ ይና ተወራማ ካሳ ፕራባሻ ካራሴላ ማንቶሳ። ኢየሱስ ያድናል። ደስ እያለ አመስግነው። በመንፈስ ሆነ ዘምርለት። ልዩነት ይመጣል። ምስጋና ይለያል። ምስጋና ቦርደር ያረጋል። ዲማርኬሽን ያስቀምጣል። በሚያመሰግንና በማያመሰግነው መካከል ትለያለህ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ታላቅ አምላክ ነው። በአማልክት ሁሉ ላይ ታላቅ ንጉሥ ነው። አየህ፣ ይኸውና የምናመሰግነው። ኑ እናመስግነው። ውዳሴን ያቀርባል። ገናናነቱን ይናገራል። ኑ እናመስግነው። እግዚአብሔር ሕዝቡን አይጥላቸውም። ምናልባት እግዚአብሔር ትቶኛል እኮ እኔን ምን ምትሉ፣ እግዚአብሔር ሕዝቡን አይጥላቸውም። ኑ እናመስግን። እግዚአብሔር ታላቅ አምላክ ነው። በአማልክት ሁሉ ላይ ታላቅ ነው። ሕዝቡን የማይጥል ነው። መጣ ወደ ቤት። አየህ፣ እግዚአብሔር አይጥልም እያለ መጡ። ወረዱ ወደ ታች። በሰማይ ትልቅ ነው፣ በሰማይ ገናና ነው፣ በአማልክት ሁሉ መካከል ትልቅ ነው አሉና ወርደው፣ ሕዝቡን አይጥልም እግዚአብሔር፣ ሰው አይጥልም እግዚአብሔር፣ ማንንም አይጥልም እግዚአብሔር። እግዚአብሔር ሰው አይጥልም፣ ሕዝቡን አይጥላቸው። እግዚአብሔር ሰው አይጥልም። ኑ እናመስግነው። እግዚአብሔር እንደ ጣላችሁ የሚሰማችሁ ሰዎች ኑ፣ ኑ፣ ኑ። ውጡ ከዚህ ሰፈር፣ ውጡ ከዚህ ሸለቆ። ኑ አብራችሁን በምስጋና ተራራ ላይ በምስጋና አለት ላይ ኑ እንቁም። እግዚአብሔርን እናመስግነው። ይሄ የማይገባ ህይወት ነው፣ ወደሚገባው ህይወት ኑ እንግባ። አንድ ላይ ኑ እናመስግን። የተለየ ትውልድ ይቀሰቅሳል። የተለየ ትውልድ ያነሳሳል። ምስጋና ልዩነት ያመጣል። ምስጋና ልዩነት ያመጣል እኮ ነው የምላችሁ። ዋው! የምድር ዳርቻዎች ሁሉ በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው። ስልጣኑ ትልቅ ነው። ግዛቱ ሰፊ ነው። ኑ እናመስግ ነው። በሰው አይምሮ የማይደረስበት ነው። በጣም በሚገርም ሁኔታ ትውልድ ትውልድን እየጠራ ለምስጋና የምትጣራ ትውልድ ነ ወይስ የምስጋናን ትጥቅ የምታስወልቅ ነ? አንተ ምን አይነት ትውልድ ናችሁ እናንተ? እግዚአብሔር ሲመሰገን፣ ሰዎች ሲያመሰግኑ አብራችሁ የምታቀጣጥሉ ናችሁ ወይስ የምስጋና እሳት ላይ ውሃ የምትደፉ ናችሁ? አንዳንድ ጊዜ ቤተ ክርስቲያን ውስጥ ማስታወቂያ ረጅም ሰዓት ይነገራል። አሳጥሩት ይላሉ ምስጋናውን። ኧረ ተው፣ ማስታወቂያ አሳጥር እንጂ ምስጋና እንዴት ያጥራል? ምስጋናን አሳጥረ ማስታወቂያ ታረዝማለ? የእድር አባላት እኮ አይደለም የተሰበሰቡት እንዴ? የሕያው የእግዚአብሔር ጭፍራ ነው የተሰበሰበው። የሕያው የአምላክ ጭፍራ ነው የተሰበሰበው። ለምስጋና መጥራት አለብህ። ሳምንቱን እኮ ብዙ ነገር ደቁሶት ነው ይመጣው። አንተ ብዙ ነገር አስለቅሷት ነው የምትመጣው እኮ። እልል ብላ እንድትፈታ፣ ከውስጧ እልልታ እንዲወጣ፣ እንድታመሰግን። በተለይ ቸርች ፓስተርስ፣ የቤተ ክርስቲያን ፓስተሮች ስትቆሙ በልልታ በምስጋና ቆማችሁ ሕዝቡን ይዛችሁት ልትገቡ ይገባል። እናንተ ላይ በተለይ አቀጣጣይነት ይጠበቃል። እልልታ ከእናንተ ምስጋና ከእናንተ ሊወጣ ይገባል። የሕዝቡ መሪ ከሆነ ሕዝብ አንተን ነው የሚያየው። ሕዝብ በአንተ ነው የሚቀረጸው። ሕዝብ አንተን እየመሰለ ነው የሚያድገው። ትውልድ ማፍራት ከፈለክ፣ ልዩነት መፍጠር ከፈለክ ከአንተ የሚጠበቅ ነገር አለ። የአምልኮ ሰው መሆን ይጠበቅብሃል። የዝማሬ ሰው መሆን ይጠበቅብሃል። በተለይ ፓስተሮች፣ መሪዎች፣ ሽማግሌዎች፣ የቤተ ክርስቲያን አመራሮች የምስጋና ሰው መሆን አለባቸው። ትውልዳቸውን ለምስጋና መጥራት አለባቸው። ኢየሱስ የእግዚአብሔር ልጅ ያድናል። ሃሌሉያ። ለምስጋና ቀስቃሽ መሆን ይጠበቅብሃል። እሳቱን ማቀጣጠል አለብህ። በምስጋና በእግዚአብሔር ፊት የሚቀርብ ትውልድ ልዩነት ያለው ትውልድ ነው። ይሄ ትውልድ የሚገርማችሁ ከላይ ከአንድ እስከ ስድስት አስገራሚ ትውልድ አለ። ባህር የእርሱ ናት፣ እርሱም አደረጋት፣ የብስንም እጆቹ ሰሩ። ዋያ ማሶርዲያ ከናማየሳ የኔ አምላክ የኔ አምላክ፣ ሰማሽኝ ያልኩትን ሰማኝ። የኔ አምላክ የኔ አምላክ ያደረገው ነገር ነው የሚወራው። ይዞ
ባህር የርሱናት የማን የኔ አምላክ እርሱ አደረጋት የብስ የጆቹ ስራ ናቸው ይላል ልጆቹ ሰሯት ከዛስ ሙንስ ገድ ለርሱ ንገዛ በርሱ ባደረገን በእግዚአብሔር ፊት እንንበርከክ ሳምንት ስለመገዛት ስለመንበርከክ ስለአምልኮ ተናግር ያለኝ 15 ቀን ይመስለኛል ወይ ሳምንት እርሱ አምላካችን ነውና እኛ የማሰማሪያው ህዝብ የእጁን በጎች ነንና በምድረ በዳ እንደተፈታተኑት ልዩ ትውልድ መጣ ከአንድ እስከ ሰባት አስገራሚ ትውልድ አለ ልዩነት በትውልድ መካከል ይመጣል ምስጋና በህይወት ላይ የሚያመጣው አስደናቂ ነገር በትውልድ መካከል ይለያል በቃ ያፋታል ይለያል ባቡር ፍርጎና ፍርጎ የሚባል ነገሮች አሉ አይደል አንደኛው ተጎታች ካንደኛው ጋራ የሚገናኝበት አለ እግዚአብሔር ከማይሆኑ ተጎታች ከሆኑ ባልንጀሮች ይለያል አየ የምስጋና ሰዎች ይለያሉ ከግሮምራሚው ትውልድ ይለያሉ ልዩነት በህይወት ላይ ይመጣል እግዚአብሔር በቀኑ መጨረሻ ላይ አመስጋኝ ትውልድ ይፈልጋል ከፍ ያለ ክፋት እየነደደ ነው አመጽ እየነደደ ነው ከሳሽነት እየነደደ ነው እግዚአብሔር የለም ባይነት በኃይል እየነደደ ነው አንተ እለት እለት በመሰዊያው ላይ እሳቱን በምስጋና አንድደው ከአንድ እስከ ሰባት አስገራሚ የምስጋና ትውልድ አለ ከስምንት ቀጥለን የምናየው ደግሞ አስገራሚ ትውልድ አለ እስከ 11 ድረስ ከስምንት እስከ 11 አስደንጋጭ ትውልድ አለ እግዚአብሔር የማለበት ትውልድ አይገባም ያለው ትውልድ አይወርስም ያለው ትውልድ ለምን ከምስጋና የተፋታ ትውልድ ነው ምስጋና ልዩነት በትውልድ መካከለ ያመጣል አመስጋኞች እናንተ ሁሉ ጊዜ የምስጋና መዝሙር ብቻ ነው እንዴ ያለ የምትባሉ አመስግኑ ግድ የለም ዝም ብለ ግፋ ሂድ ኢየሱስ ጌታ ነው በውስጥ ምስጋና ያለ ትውልድ አንተ ሂድ ገስግስ እያመሰገን ክሩት እየዘመር ክሩት ሰማይም የሚጠብቀን መዝሙር ነው ምስጋና ነው እንጉርጉሮ እየፈለክ ህዝብን ለማስለቀስ አትሰብሰብ አትሂድ የትኛው መዝሙር አሁን ሰሞኑን ኩርኩር የሚያደርገው መዝሙር የቱ ነው ሰው ዝም ብሎ አሁን ፌስቡክ ላይ የሚተክዝበት የሚያለቅስበት ብለ እሱን ይዘህ አትሂድ አምልኮ መሪ ወንድሜ እንትን አንተ ድሮ እኛ ሰፈር ምን ነበረ መሰለ ለቅሶ አስለቃሽ የሚባሉ አሉ ልክ በቃ ተከፍሏቸው ነው ይመሩታል ጉባኤው ይደቃሉ ያስመታሉ በኃይል የማስለቀስ አቅም አላቸው ይችሉበታል ተከፍሏቸው ነው ግን ስራ ላይ ናቸው እነሱ አንተ ወንድም ሞቶብ ሴትዮዋ ስራ ላይ ናት ነቅነቅ ነው የምታደርገው አረቄዋን ጠግባ መጣ በደንብ ነው የምታስነካው ህዝቡን በሙሉ የሆነ ድባብ ውስጥ ከተዋለች የምትከተው ግን የአዘን መንፈስ አብሯት ይሰራል ሴትዮዋ የአዘን መንፈስ እነዚህ ሰዎች አብሯቸው ይሰራል በየገጠሩ አሉ አሁን ከተማ ይኖር አይኖር አላውቅም አስለቃሽ የሚባሉ አሉ አንተ አስለቃሽ አትሁን አስመላኪ ከሆንክ ህዝብን የሚኮረኩርልኝ ነገር ምንድን ነው ብለህ አትምጣ በቃ የሚያስነፈርቅ ነገር ብለህ ህዝብን ንፍረቅ እንዲል ህዝቡን ለማድረግ አትምጣ ህዝብን ማስለቀስ አይደለም ያንተ አገልግሎት ማስነፍረቅ አይደለም ያንተ አገልግሎት ያንተ አገልግሎት አምልኮ ነው ወርሺፕ ነው የደስታ የምስጋና እንባ ከእግዚአብሔር ህዝብ ብዙ ጊዜ ይገኛል ያለ እግዚአብሔር መስዋዕት ነው አንተ ግን ኮርኳሪ ነገር ፈልጌ ይዘመደ ህዝቡን እኝኝ ያልካታስ ለቅሰው አመስጋኝ ትውልዱን ስራውን ተናገር ከፍ አርጋቸው ቁምና በእምነት የሚሞላ ነገር አካፍላቸው እግዚአብሔር ተራራን ሰርቷል አምላክሽ ሰማይን የያዘ ነው ምድርን የሞላ ነው ባህር የከፈለ ነው እያል የእምነት የምስጋና መዝሙር ይዘና ልዩነት ይሆናል በአንተና በአስለቃሹ ትውልድ መካከል እግዚአብሔር ልዩነት ያደርጋል የምስጋና መንፈስ ቤቱ ይሞላ አመስግኑት ቤተ ክርስቲያን የምስጋና ማህከል ናት የምስጋና አደባባይ ናት የምስጋና ከፍታ ናት የምስጋና መቆሚያ ናት የምስጋና ባማ የምስጋና ከፍታ ቦታ ናት ቤተ ክርስቲያን ህዝቡ አደባባዩ ቤቱ የምስጋና ቤት ነው ምስጋና በልዩነት የመግለጥ ኃይል አለው በትውልድ መካከል ትዝ ይላችኋል ካሌብ በኢያሱ ምዕራፍ 14 ላይ እንደዚህ ይላል ወንድሞቼ የህዝብን ልብ አቀለጡኛል እኔ ግን ፈጽሜ የእግዚአብሔርን ነገር ተከተልኩኛል ልዩነት ሆነ አለ ዘውልቁ 13 ላይ ያለው ትውልድ ነው ለስለላ ተልኮ አንበጣ ነኝ እያለ የመጣው አስገራቢው ትውልድ እግዚአብሔር የሰራዊት ጌታ ነው የአንበጣ አምላክ ነው አሉት እግዚአብሔር በቃ አንበጣ ከሆናችሁ ያው ቤታችሁ ምድረ በዳ ነው ከነአናት ደርሱም ብሎ መደባቸው ወደ ምድባቸው ወደ አፋቸው ቃል ልዩነት ይመጣል በአመስጋኝ ትውልድና በማያመሰግን ትውልድ መካከል ልዩነት ይመጣል እህቴ ስሚ ምናልባት እንዴት ነው የምትመላለሽው ጊዜ ስለ እግዚአብሔር ምስጋና አቅም ያጥርሻል ምን ጥሩ ነገር አለ በዚህ ዘመን ነው የሚቀናሽ አንዳንድ ጴንጤዎች እንደዛ ናቸው
How's life? ህይወት እንዴት ነው? ህይወት ህይወትማ ምን አገልጋዩን ብታዩ ህዝቡን ብታዩ እስቲ አመስግኝ ቀይር ጣቢያ ቀይር እስቲ ቀይር እንዴ ቀይሩ ጣቢያ ቀይሩ እስቲ አመስግኑ እስቲ እንዴ ወልጊዜ ምንድነው እንትን ውሃና ዘይት እንደ ተቀላቀለበት መኪና መንተፋተፍ አመስግኑ እስኪ እግዚአብሔርን አመስግኑት እንዴ ብነጋጭውና ይሄ ትውልድ አስገራሚ ነው ምራፍ 95 ላይ ቁጥር 7 ከአንድ እስከ 7 አስገራሚ አመስጋኝ ትውልድ አለ ኑ እያለም ያመሰግን ከ8 እስከ 15 11 ድረስ ያለው ትውልድ ደግሞ አምስት ቁጥሮች ደግሞ ያለው በጣም አስደንጋጭ ትውልድ አለ አስደንጋጭ ትውልድ ላምበው በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምጹን ብትሰሙ ልባችሁን አታጽኑ የተፈታተኑኝ አባቶቻችሁ ፈተኑኝ ስራዬንም አዩ ያቺ ትውልድ 40 ዓመት ተቆጥቻት ነበር 40 ዓመት ሁሉ ጊዜ ልባቸው ይስታል እነርሱ መንገዴን አላወቁም አልኩ ወደ ረፍቴ እንዳይገቡ በቁጣይ ማልኩኝ ልዩነት ያለውን ትውልድ ገለጠ በመጽሐፍ አመስጋኝ ትውልድ የማያመሰግን ትውልድ በጣም ልዩነት ይሆናል በበግና በበግ መካከለ የሚለይ እግዚአብሔር በሚያመሰግንና በማያመሰግን ትውልድ መካከለ ልዩነት ያደርጋል ምስጋና በቤታችሁ እንኳን ልዩነት ያደርጋል ምስጋና በአገልጋዮች መካከለ ልዩነት ያደርጋል አንዳንድ አገልጋዮች ጥሎባቸው ልበል ወይስ ወድቆባቸው ልበል አላውቅም ምን እንደምል አግሮምራሚ ናቸው በጣም ሁልጊዜም አግሮምራሚ ናቸውና ተፈራቸዋላችሁ ጌታ ይባረክ ሚል ነገር አትሰሙም ከአፋቸው ቀሰስ ብለው በተያዙበት ሊይዟቸው ይሄዳሉ እነሱ ወድቆባቸዋል ይሆነ እንደባብ እንደ ሸረሪት ድር ጀምሮ እንደ ከባድ ከብት ማሰሪያ ገመድ ጠፍልጎ ይዟቸዋል አጉረምራሚነት ትውልድ ከሳሽነት ዘመን ከሳሽነት ዘመኑን የሚከሱ አሉ በዚህ ክፉ ዘመን ወገኖቼ በቃ የሚሉ ሰዎች አመስግን አንተ ትውልድ አለ ወንጌል እየቀጠለ ነው የኢየሱስ ክርስቶስ የማዳን ሥራ እየቀጠለ ነው በትውልድ መካከል አመስጋኝ ትውልድ በልዩነት ይፈልጋል አሮማው ይታያል በትውልድ መካከል በቤት ውስጥ ሽታ ያላቸው ሰዎች አሉ ጠረን ያላቸው ሰዎች አሉ የቤቱን ሽታ የሚቀይሩ አሉ የአገልግሎትን ሽታ የሚቀይሩ አሉ ሰዎች አንዳንድ ሰዎች ጸሎት ስጧቸው እስኪ አስደንጋጭ ጸሎት ይጸልያሉ በቃ በቀለን ከሰው በቀለችን ከሰው አየለን ከሰው አየለችን ከሰው ከሰው መጋቢውን ከሰው ህዝቡን ከሰው ሲከሱ ግን ይሄ ይያሉ አይደለም ይያሉ ነው ህዝቡን ይከሰቁታል በከሳሽነት ህዝቡን ይጠሩታል ህዝቡን ያነሳ ኑ እግዚአብሔርን እናመስግን በሚለው አካሄድ ከላይ እንዳየነው እነሱ ደግሞ ሌላ ጥሪ አላቸው በፍጹም ምስጋና ካፋቸው እግዚአብሔር ሆይ እናመሰግናለን የሚሉት ለመግቢያ ነው እናመሰግናለን የሚሉት ለመውጫ ነው መሐሉ ከባድ ሆነ መርዝ ሆነ የሚያጠፋ ፈሳሽ ካፋቸው ይፈሳል የሚቀድስ ፈሳሽ አይደለም የሚያድንዝዝ የሚያፈዝዝ ሰፈር የሚሸት አፈር የሚሸት መሬት የሚሸት ጸሎት ምስጋና አምልኮ የሌለበት ነገር ይደፋሉ በጉባኤ መካከል እግዚአብሔር አይከብር እግዚአብሔር አይቀደስ ገጥሟቸው አቁም እንደዚህ አይነት ሰዎች ጸሎት ጓድ ውስጥ አሉ አምልኮ ከባቢ አይጠፉም እንደዚህ አይነት ሰዎች አሉ በጣም መንፈሳዊ ይመስላል ከባድ መርዝ በእግዚአብሔር ህዝብ ነፍስ ውስጥ ይረጫሉ ፍዝዝ ድንዝዝ ያረጉታል የተቀጣጠለውን ጉባኤ አሉ እንደዚህ አይነት ሰዎች የእሳት አደጋ ብርጌዶች የእግዚአብሔር ነገር ሲቀጣጠል መተው ውሃ የሚያደርጉ ሰዎች በትውልዱ መካከል የትውልዱን እሳት የሚያጠፉ የምስጋና እሳት የሚያጠፉ ሲቀጣጠል ደስ የማይላቸው ሲያያዝ ደስ የማይላቸው ሰዎች ላይ የተቀጣጠለ እሳት ሲያዩ የቁጣ እሳት የሚነድ ላያቸው ላይ እንደዚህ አይነት ትውልዶች አሉ እንደዚህ አይነት ቁመናዎች አሉ በእግዚአብሔር ቤት ውስጥ ወገኖቼ ይሄ ትውልድ ኑ በእግዚአብሔር ደስ ይበለን የሚል ትውልድ እግዚአብሔር ሲሰራ ደስ ይበለን እግዚአብሔር ሲቀባ ደስ ይበለን እግዚአብሔር አገልጋይ ሲያስነሳ ደስ ይበለን እግዚአብሔር ሰው ሲሰጥ ደስ ይበለን ኑ በእግዚአብሔር ደስ ይበለን በማንነቱ ደስ ይበለን በስራው ደስ ይበለን ለአምላክ ለመድኃኒታችን እልል እንበል በምስጋና ወደፊቱ እንድረስ በዝማሬ ለርሱ እልል እንበል እያሉ የሚያመሰግኑት ትውልዶች አስገራሚ ትውልዶች ናቸው ከታች ደግሞ የዘውልቁን ትውልድ ያነሳል ተፈታታኙ ትውልድ የዝብልብ የሚያቀልጠው ትውልድ ምስጋና ቢስ የሆነው ትውልድ
የታል እግዚአብሔር ምን አበላን እግዚአብሔር የሚለው ትውልድ ከልጅስ ካባት ባልና ሚስት ልጆቻቸውን ይዘው በር ላይ ቁጭ ብለው ስጋ ያለ የሚያለቅስ ትውልድ ዝላጫል አልበላንም ብሎ አግሮምራሚ ከሳሽ ትውልድ በሚል አስተምሬበታለሁ ባለፈው ስለምስጋና ከባድ ትውልድ ከባድ ቁመና ይሄን ትውልድ እግዚአብሔር በማዕበር መካከል አይፈልገው የእግዚአብሔርን ሰማይ ይዘጋል የመንፈስ ቅዱስን እንቅስቃሴ ትራፕ ያደርከዋል ያጠፋል ሰዓት ይሄ ትውልድ እግዚአብሔር የተቀጣጠለ ትውልድ ይፈልጋል ከመሰውያው ጋር አድሮ የሚመጣ ትውልድ ይፈልጋል እግዚአብሔር አመስጋኝ ሰው ይፈልጋል ጸሎታችሁን ቼክ አርጉት ዛሬ ፕሊዝ ባካችሁ አጸለላያችሁን እንደገና አዩት ዝማሬዎቻችሁን እዩት የምትናገሯቸውን ቋንቋዎች ስሟቸው ሰባኪዎች መልእክቶቻችሁ ምን ላይ እንደሚያተኩሩ ስሟቸው ምን ላይ ነው ትኩረት ጳውሎስ እኮ ያመሰግን ነበር ስለ ብዙ ነገር የማመስገና አቅም ነበረው የጳውሎስ ህይወት የምስጋና ህይወት ነበር የጳውሎስ አገልግሎት እኮ ምስጋናም ነበረው ስለዚህ አመስግኑ ምስጋና ይስማ ካፋችሁ ላይ ይጣጣ ምስጋናን አፍስሱ በእግዚአብሔር ፊት የሞላውን ምስጋና አምጡ በእግዚአብሔር ፊት ስበሩለት አልባስጦሱ እልል በሉ አየሩን ቀይሩት በብዙ ነገር ተጨንቆ በሚመጣ ትውልድ መካከል በልዩነት ቆሙ እግዚአብሔር በልዩነት የቆሙ ሰዎች አሉት በእግዚአብሔር መጽሐፍ ውስጥ ፊናስት ዝላጩ የእግዚአብሔር ህዝብ ተደባለቀ ከአዛብ ጋር አዛብኛ ሮ የአዛብን ሴት ማግባት ጀመረ ወደ ጣዖት አምልኮ ወደ አረማውያን ህይወት ሲገባ አንዱ ወደ ድንኳኑ ሴት ይዞ ሲገባ ሄደና አጣበቃቸው ከመሬት ጋር በጥቁር ይላል እግዚአብሔር ሰይ አለላ በምስጋናም እግዚአብሔርን ሰይ የሚያሰኙ እነ ፊናስ ካህናቶች ምስጋና ያለባቸውን እግዚአብሔር ይፈልጋል ተነስ ወንድሜ ምስጋና ልዩነት ያመጣል ምስጋና በትውልድ መካከል ልዩ ትውልድ ያደርጋል አዎ ምስጋና ይለያል አዎ አመስጋኞች ተርታቸው ይለያል ቁመናቸው ይለያል በአመስጋኞች ሰፈር እግዚአብሔር ይወርዳል ኑሯቸውን ይባርካል ህይወታቸውን ይባርካል ነገራቸውን ይባርካል ዘራቸውን ይባርካል ትውልዳቸውን ይባርካል እግዚአብሔር ቤታቸውን ይጎበኛል አመስጋኞች ነገራቸው ይፈታል ስም ብለ አመስግን እግዚአብሔርን አመስጋኞች በህይወታቸው ላይ የሚመጣው ትሩፋት ልዩነት ነው በትውልድ መካከል ይለያሉ በአገልጋዮች መካከል አገልጋዮች ይለያሉ በህዝቡ መካከል ህዝቡ የተለየ ይመጣል እግዚአብሔር አመስጋኙን ትውልድ ይባርከዋል ይገናኘዋል የጌታ ጸጋ ከመንፈሳችሁ ጋር ይሁን የምስጋና ሰዓት በቤታችሁ ይንደድ ሁልጊዜም በመሰዊያችሁ ላይ የምስጋና ሰዓት ይቀጣጣል ዛሬ የጠፋባችሁ ምስጋና በጌታ በኢየሱስ ክርስቶስም በቤት በኑሯችሁ በኃይል እንዲነድ ጸሎቴ ነው እግዚአብሔር ሆይ በጌታ በኢየሱስም ልዩ የሆነውን በልዩነት የሚራመደውን አመስጋኝ ትውልድ አስነሳ በሚሰሙኝ ቤተሰብ ውስጥ በሚሰማኝ ትውልድ ውስጥ እግዚአብሔር ሆይ እዚህ ቤተሰብ ውስጥ የምስጋና ሽታ የምስጋና ጣን ይጤስል ዘንድ መሰውያው በምስጋና ይሞላ ዘንድ በኢየሱስም ጸለይኩ ጌታን አመስግኖት ምስጋና በልዩነት ይገልጣችኋል የጌታ ጸጋ ከመንፈሳችሁ ጋር ይሁን ሳምንት እንዴት አድርገን ነው ምስጋናውን ማቅረብ ያለብን በሚል የምስጋናን ስርዓት እንማራለን አገልግሎታችንን ለማግኘት በዩቲዩብ አካውንታችን እንዲሁም በፌስቡክ አውሶፍ ጄኔሬሽን ብላችሁ ፈልጉንና በዩቲዩብ ያለውን ሰብስክራይብ አድርጉ ለሌሎች እንዲደርሳቸው ሼር አድርጉት እንዲሁም ደግሞ ፌስቡክ ላይ ፎሎ ላይክ ብታደርጉን አገልግሎታችንን ታገኛላችሁ መልካም የበረከት ቆይታ ሻሎም